እንዴት ናችሁ? ውድ የዩቲዩብ ቻናል ተከታታዮቻችን እንግዲህ እንደ ሪፖርተር እዚህ ጋር ቆጭ የዜና አንተናችንን ይዘን ቁጭ ብለናል። ብቻ ዛሬው ኮንቴንታችን ምንድነው? የተለያዩ የቤት ውስጥ አመሎቻችን ፓርት 2 ከዛሬ ሁለት አመት በፊት ነው እንደዚህ ቪዲዮ የሰራነውና ዛሬ ደግሞ እንግዲህ አዳዲስ አመሎችም ካመጣን ለእናንተ ይፋ ልናረግ ነው። ትዝ ሚላችሁ ከሆነ ያው ወዳችሁት ነበረ እና ብዙ ይታ ስለነበረው ከሁለት አመት በኋላ ደግሞ እንስራና እናንተም ማወቅ የምትፈልጉት ነገር ካለ በዛው ተቃላችሁ ማለት ነው። ሌላ ምን ልል ነበረ? አዎ ይሄን ቪዲዮ እና ያው እንደተለመደው 5 ጥያቄ ነው የምንጠያየቀው። እኔ ያወጣው ጥያቄ አለ፣ እሷ ያወጣችው ጥያቄ አለ። ሶ እዚሁ ከእናንተ እኩል ነው እንግዲህ ጥያቄውን የምንሰማው። ከዛ በፊት ግን እንግዲህ አዲስ ለሆናችሁ ሰዎች ለዩቲዩብ ቻናላችን ሰብስክራይብ ላይክ ሼር ማድረግ ደውሉ ምልክት ተጫኑ። ለምን በቀጣይ ቪዲዮ ስለቅ እንድታዩናል። አዎ እና ከዛ ለተር በፊትም የሰራነውን ካላያችሁ ይሁ ገብታችሁ ታች አለላችሁ ቪዲዮቻችንን እዩ። እሺ አሁን ወደ ጥያቄዎቻችን እንመለሳለን። እሺ እንግዲህ ተመልሰናል። ማን ይጀምር? እንደተለመደው ማን ይጀምር? ያንቺ መስማት በጣም ጓጉቻለሁ። እኔም ስለዚህ እሺ ጀምሪ። እኔ ልጀምር? እሺ ለያዳን የወጣውላት ጥያቄ አንደኛው ለማታውቂው ሰው ጠበቃ ሆነሽ የምትከራከሪ ለምንድን ነው? ጥያቄ ምልክት አልገባኝም። አሁን ለምሳሌ ላስረዳችሁ ባይገባሽ ቆይና ላስረዳችሁ። ለምሳሌ አሁን ትላንት ይሆናል አንድ ሰው የተዋወቀችው ኦር ብቻ በቅርብ የተዋወቀችው ሰው አለ። ሶ የሆነ ነገር ሲፈጠር አይ እንደዚህ እንደዚህ የሆነ ነገር ከተነሳ ስለዛ ሰው ኦር ያ ሰው ያለውን ነገር ይዛ አንድ ቀን እኮ ነው የምታውቀው ሰው ለዛ ሰው የምትከራከረው። እና እንደዛ አይደለም እንደዛ አይደለም። ጠበቃ ነው የምትሆነው። በቃ ጠበቃ የተከፈላት እስከሚመስል ድረስ ማለት ነው። እንደሱ አይደለም። ምንድን ነው ለምሳሌ አሁን ይሄ አሁን አንዳንድ ሰዎች አሉ ላይክ የሆነ ሰው ብቻ ከመጀመሪያው ኔጌቲቭ ነገር ይችላል እነሳም አይ ትሩሊ ቢሊቭ ዳት ሰዎች ላይክ እንዴት ነው ከመሬት ተነስቼ ኔጌቲቭ ናቸው ብዬ ማሰብ ሰው አይደለሁም። ስለዚህ ስፔሻሊ ኢንቴንሽኑ ጥሩ የመሰለኝ ሰው ወይም ፖዚቲቭ የመሰለኝ ሰው ከሆነ አይ እንደዛ አረ ከዚህ ሀሳብ አይደለም ከዚህ ፖይንት ኦፍ ቪው አስበው አይደለም ልጅ ይችላሉ። ይህን ያክል ጠበቃም ነው የሚያስብ ግን አይ በጣም ጠበቃ ትቆማለች እና እኔን ነው የምታውቂው ወይስ ያንን ሰው እስከምል ድረስ እንዴ? ዳኝነት እኮ በማወቅ ምናል። አይ በቃ ለመከራከር እኮ የዛን ሰው ሀሳብ ይዘሽ እነሱ ባለቤት የሀሳብ ባለቤቶች ራሱ ቢሰሙ ይሄ ሀሳባቸውን ሊለውጡ ይችላሉ። እሷ ናት በቃ እንደ እንትን ይዛ የምትከራከረው። እሺ ለማንኛውም ይሄ ልክ አይደለም። እሺ ትጠይቀልሽ? ምንም ሳትሰሪ ከመሬት ተነስቶ የሚደክምሽ ለምንድን ነው? ቆሽቋሻረው ግን የማ ጥያቄ እንደሆነ አውቃለሁ። 5 አመት አሁን ያሳያችሁ 25 ስለፈጠረሽ አምላኮ ያው ነው። ለነገሩ ስንት ነው? 3 ወር ነው የሚቀረኝ 25 ሊሞ ላይ ለማንኛውም 24 ነኝ። ለማንኛውም እንዴ 24 እኮ በጣም ብዙ አመት ነው። ያደክማል። አረ ይምልል ነው በዚህ አይነት። አይ honestly speaking ምን እንደሆነ አላውቅም፣ ግን የድካም ስሜት በቃ ይደክመኛል። አላውቅም ለምን እንትን ነው። እኔ ብዙ ስራ የምሰራው በአይምሮዬ ነው። ስለዚህ አይደለ አይምሮ ሲደክም ሰውነት ይዝናል። አላውቅም ይባል አባባል ፈጠርሽ እኔን የፈጠርኩት ተጠቀሙት። ለማንኛውም አይምሮ ሲሰራ ሰውነትሽም ይደክማል። እኔ በጣም በአይምሮ የምጠቀም እንግዲህ ቀልድ ነው ደግሞ። ብቻ አላቅም ምክንያቱን አላቅም፣ ግን ይደክመኛል። ምንም ማድረግ አልችልም። ደካማ ናት። መተኛት ነው የምፈልገው። እንቅልፋም። እሺ እንቅልፋም ነኝ። አንድ አም ፕራውድ። ጥሩ ነገር አይደለም እኮ። እሺ ቀጥ ማኔ ነው። ኦኬ እሺ ወደ ሁለተኛ ጥያቄያችን ስንመጣ አይደለም ቆይ እንትን ነው ታይፕ ተደርጎ ነው የወጣው አይነበብም አማርኛ። ቆይ እሺ አው ሁለተኛ ጥያቄ አው እሺ
እሺ ሐሳብሽን ለምን እንደው በጩኸት የምትገልጪው? ላንቺ ነው ጥያቄው ጻፍታለሽ? ሌላ ሰው አለ? በጩኸት አልገልጽም። እኔ እኔ ቢጂ ደጀምር ማለት ምንድነው አሁን ለምሳሌ ሰው በጣም ኢዝሊ ላይክ አሁን ይሄ በትንሹ የሚገባኝ ነገር ማለት ነው ቀስ ብሎ ካስረዳኝ ወይም እንደዚህ ቆኖ ምናምን ካለኝ እቀበላለሁ የኡነት ይሄ የሰው ሐሳብ ምናምን መቀበል አይነት ሰው ነኝ ነው የሚባለው አይደል አይደለሽ አንቺ ደግሞ በጨዋት መጀመር ምናምን ሳይሆን ይሄ ሰው like he against me ሆኖ የሆነ ሐሳብ ሲጀምር ለምንድነው አላቀም irritate inner child ነው irritate አረጋው አው ይነሳል ግን ምንድነው እንዴት ከበለክ ሸራስ ነው መጠየቅሽ ይችላል ምንድነው ይሄ like ቀስ ብሎ ተረጋግቶ ምናምን ነገር ከጠየቀኝ ኦር ያ ሰው እንደዚህ እንዴ ነው ምናምን ካለኝ በፍቅር አይደለም አሁን ታገኝስ ዳፐርሰን አሁን ማጮህም ምናምን ግን አንዳንድ ሰዎች ከኔ ጋር ተቃራኒ ለመሆን ብለው ሬዝ ካረጉ ግን እናድደኛል ስለዚህ ልጮህ ይችላል በፍቅር የምትሰማት መስልም ለማንኛውም ሐሳብ ተቃራኒ ከሆነ ከሷ መጮህ አለባት አይደለ ደዌ አሁን ለምሳሌ ተቃራኒ ስለሆነ ሳይሆን ምጮህው ደዌ የሚባለው አባባሉ ወይ አለው ቆም የሆነ ነገር ስትባሉ ለምሳሌ ወየነ ነገር አምጪልኝ ስትባሉና እጫነ ነገር አምጪልኝ ስትባሉ እኩል ፐርፎርም ታረጋላችሁ አታረጉም ነው እሺ በፍቅር ነው በቃ እሷ እንትን የሚላት ፍቅር ነው የሚፈልገኝ እሺ እኔንኩ አንቺ ነሽ እሺ አዲስ ሰው ወደ ህይወትሽ ለማስገባት የማትፈልጊው ለምንድን ነው በሴትም በወንድም ይህ ነገር ካሜራ ጥሩ ጥያቄ ነው የሰው ፍቅር ነው የማይፈልገኝ ለይ ደሞ አይ ግን ካሜር እንትን ነው በቃ ካለኝ ሰርክል ውጪ አክቹሊ ብዙ ሰርክል የለኝም ግን አካባቢ ካለው ሰው ከፋሚሊ ወይ እኔ ያሉኝ ካሉኝ ውስን ጓደኞች ውጪ ለምን እንደሆነ አላቅም ኦፕን መሆን አልችልም በጣም እንተኔ ባውንደሪ ኮላንደሪ ያለኝ ሰው ነኝ ምክንያቱም በቃ ኮንፈርታብል አልሆንም በቃ ይሄ አሁን አዲስ የመጣ ሰው ጋር ይሄ ራሴን መሆን ያ ራሴን ሳይድ ማሳየት አልችልም አልፈልግም እኔም ሰው ላይ መድረስም አልፈልግ ሰው ስለሆንኩ ማለት ነው ይሄን ይመስላል አለቀ ቆንጆ ካልሽ ወደ እኔ ጥያቄ ወደ ሶስተኛው ጥያቄ ስንመጣ አንድ ነገር ነው ካልሽ ነው ብለሽ አንድ ነገር ነው ካለች ነው ብለሽ ነው የምትቀሪውና ለምንድን ነው ይሄ በቃ ሐሳብሽ ይሄ ፍሌክሲብል አይደለችም ማለት ለምሳሌ ክርክር ላይ ወይ ምናምን እናንተ የሆነ ሰዓት ከሆነ ሰው ጋር ተነጋግራችሁ በሐሳብ አለመግባባት ማለት ነው ክርክር ማለትኛ ቤት ክርክር እንደ ትልቅ ነገር ሳይሆን በሐሳብ አለመግባባት ነው የሚባለው ግን ምንድነው አሁን እናንተ ከሆነ ሰው ጋር እናንተ የሆነ ተቃራኒ ሳይድ ይዛችሁ የተነጋገራችሁ የሆነ ሰዓት ላይ በዛ ሐሳብ በቃ መሸነፍን ባትፈልጉ ትክክል ከመሰላችሁ እሺ በቃ እናም ብላችሁ ተተዋላችሁ እሷ ግን ነው ካለች ነው በቃ ነው አታድስልውና እኮ ነው ከቀድሙ ጥያቄ ጋር ይመሳሰላል አሁንም ሌላ ክርክር ልታስጀምረኝ ነው ግን ይሄው ግን ነው ኦቪስሊ ስለሆነ አይደል እንዴ መከራከረው አይ ፍሌክሲብል መሆን አለብሽ ለምሳሌ አሁን እኔ ልኮኝ አንቺ ተሳስተሽ ቢሆን ሞመንቱን አንድ ክርክር ላይ ቆይ ቢሆን ወደ እኔ ሐሳብ መምጣት ግድ ይልሻል መጨረሻ ላይ አይ አግሪ ቱ ዲሳግሪ ከሆነ ያስኬዳኛል ለአግሪ ቱ ዲሳግሪ መስማማ ላለመስማማት እንስማማ ያስኬዳል ግን መተማመን ጎሎ መተማመን ነው አሁን ደግሞ ታቂያለሽ ብዙ ጊዜ ተከራክረን ብዙ ጊዜ ፕሩፍ ሮንግሊ ፕሩፍ አርጌ እርማን በቃ አንድ ነገር አገኘች አንድ አይደለም ስለዚህ ሰው ሞመንቱ ላይ ቢያምንልኝ ደስ ይለኛል ካላመነ ደግሞ በቃ ሐሳቤን ለምን ለቀቀው አሁን ለምሳሌ አንቺ ለምን ፍሌክሲብል አትሆኝ እንደምትከራከር ነው እሆናለሁ ማለት አንዳንዴ በጣም ይሄ የምታሳምኝ ፖይንት ካልሽ እሺ ምናምን እ አላምንላትም ግን ጸጥ ብዬ ተዋታለሁ እሷ ግን አይ እኔ እንዴት ያረጋኛል በቃ እዛችሁ ሞመንቱ ላይ መፋጨትም ከሆነ ምንም ማለት አልፎ ተነጋግሮ ጫርሶ ማለፍ ያው ሌላ ክርክር ልታስነሳል ልጨር ነው ሌላ ክርክር ሶስተኛ ምን ይጥያቄ ለነገሮች ኃላፊነት መውሰድ እማትፈልጊው ለምን እንደው
ከትንሹ እስከ ትልቁ ምክንያቱም አንቻለሽ ባልኖር አኔ በባህሬ ለመሰላችሁ አሁን ናኒ ምን አይነት ሰው መሰለሻችሁ በጣም የሐላፊነት የምትወስድ አይነት ሰው ናት ለምን እንደው የመጀመሪያ ልጅ ናት እኔ ደግሞ ሁለተኛ ልጅ ነኝ በዚህ ውስጥ ስለዚህ ብዙ ነገር እኔን አይነካኝ ገባችሁ ወይ ታላቅ ሰው ነኝ ቆይ ወይ ታላቅ ነኝ የሚታዘዘው ይሄ ኬርም ለመደረክ ከሆነ ለታናሽ ነው እንትን የሚባለው ሶ እኔ ራሴ ነኝ ቻልኩ ሰው ነኝ ግን ምንድነው when it comes to responsibility most of the time አብረን ስለምንሆን obviously ወደፊትም I'm sure ብናረጅም አሁን ሌሎችም ሲብሊንጎች አድገው ይመስለኛል ታላቅ ወንድም ወይ ታላቅ እህት በቃ ታላቅ ነው ገባችሁ ከምቢ ለምሳሌ አሁን ገብቶሻል አሁን ለምሳሌ በነገሮች ነው ማርሽ ታላቅ ሰው ነው ነገሮችን ሃንድል የሚያደርገው ገብቶሻል ምልሽ እና ሶ ለዛ ነው ለራስሽ የማህል ልጅ ዓለም የበለራስሽ ላይፍ ለራስሽ ላይፍ ለምሳሌ ለራስሽ ለምሳሌ ምን እስቲ የሆነ ሪስፖንሲቢሊቲ ኖሮብኝ አላርኩቴ ነው በይኝ እስቲ አሁን እዚህ ካሜራ በመሆኑም ክነት አይደለ አይ የራሴን ነገር አረጋለሁ ግን አሁን እንዴ ነው የፋሚሊ ነገር ወይ እኔና ናኒን በተመለከተ ነገር ተራርጫል አረግም እንዳልኩሽ ነው ራሴን በተመለከተ አረግም አታረግም በዚህ አጋጣሚ ለምሳሌ ምን እኮ እስቲ ጥቀሽልኝ ኤኒቲንግ ለምሳሌ ያንቺ ማረግ ያለብሽ ነገር ካለ ወይ ተላዘሽ ነው መፍቴ ነው እግዚአብሔር ሰዓት ሰጥቶኛል ስለዚህ ቀስ ብዬ ነው የምጠቀምበት ሰዓት ድርቀታው ከዚህ በኋላ ምን ይችላል ነገር ከሆነ ይሆናል እሺ እኔ ነኝ የምጠይቀሽ እሺ አራተኛ ጥያቄ ላይ ደርሰናል አው እሺ ምንም ነገር አንቺ ሞከረሽ እኔ ካልሞከርኩ ይደብርሻል ለምንድን ነው አይደብረኝም ጥያቄው የተጠየቀው እስኪ ከስለሚደብርሽ እኔ ላስረዳቸው ቃይ ግልጽ ካልሆነልሽ ላንቺ ማለት ነው ሶ ምንድነው የሆነ ቦታ ሊሆን ይችላል አዲስ ቦታ ሄዳ ሊሆን ይችላል የሆነ ነገር ዲስከቨር አርጋ ሊሆን ይችላል ብቻ አዲስ ነገር ሷይታ ከመጣች እኔ እሱን ነገር ካላየሁኝ ይጨንቃታል በቃ በጣም ነው የሚጨንቃትና ይሄ እኔ እንድሞክረው ይሄ ሳይያችሁን እኔ እንዳይትፈልጋለች which is a good thing ግን በጣም ይሄ ኢገር ይሁን ለምንድነው ለማሳየት ነው ለማንም ሰው እንትኑን ባያችሁት ምናም እንደምትዩ ነው ለማንም ሰው ሳይሆን ስፔሲፊካሊ ለኔ ለሁሉም ሰው ላለው የደድኩት ነገር ከሆነ አይ እኔ don't feel like you're special yes i am ምለው አይደለም ጸጥቤ ለሁሉም ሰው አለ አሁን የሆነ ነገር አይታችሁና ዊንትን ምግብ ቤት ይጣፍጣል ማለት ሞክሩት ና አይ ስፔሲፊካሊ እኔ ሆኜ ይከፋታል ይከፋሻል በግድ ነው እሺ እሺ ማመን አልፈለገችም እሺ እና እኔ ብዙ ፍቅር አታሳይም በእናንተ ፊት ለመጠየቅ ነው እንዴት እንደምፈልገው እሺ ሶ የሆነ ነገር እሺ ይሄን ኤክስፕሌን ላድርገው በመጻፍ ስለማይገባ ብቻ የሆነ ነገር አለ አይደለ ብቻ አሳያታለሁ ዊ ስዊት ዩ ማምር ምናምን ወድጀው ነው የሷም አይታለማይት እንትን ኦፒኒየኗ ማተር አድርጎ ሳይሆን ለማሳየት ማለት ነው አሁን ለምሳሌ ጫማ ከሆነ ለምሳሌ በጫማ ኤግዛምፕል ልስጣችሁ ይምናም ነገር አያምርም ኦር ጥፍር ምቀባውን ሁሌ ላይክ ምን ቀባውን አስበ ምናም ነው ምንሰራውና ይሄን ልሰራ ቀድሜ ይምናም ብዬ አሳያታለሁ ማለት ነው ከዛ ወይ በጣም ያምራል ምናም ትላቸዋለች አይደለ ከዛ ወይ ተቀባውት ወይ ይገዛም ነገር ከሆነ ገዛት ከዛ በኋላ ይወይ ሾም ምንም ነገር ስለ ያሪሽ ነው ምናምን ታሽ ከዛ የነሳው ምጥ ዊግ እንደዚህ ባላረክሹ ነው ጋር ኖሮ ብሎ አይነት አስተያየት በጣም ነው የሚያስጠው ዛሬ ለምን እንደዚህ ያረክሽ በጣም ኢሪቴት የሚያረጋኛል ላይክ እና በቃ እያናደደች ነው ከቅርብ ጊዜ በኋላ ያመጣችሁ ነገር ነው ወይ ደግሞ ከልብ አሰማኝ መሰለኝ ሞመንቱ ላይ አይ ሰማሻለሁ ምንድነው ዞን አውት ስለምታረጋ አይደለም አንዳንድ ነገሮች መጀመሪያ ስታያቸውና ቆይታችሁ ስታያቸው ያለው ልዩነት ነው እኔ እንጂ እንትን አይደለም ለምሳሌ አሁን ያው ጥፍር እንደምታቆት እኔ ሁሌ የምቀባ ምራል እሷም እኔ አሁን ቀድሜ አንድ ነገር ማረግ ከፈለኩ ማረግ መፈልገው ቀድሜ ነው ማቀው ማለት ነው ሶ እሷ ደግሞ ላስት ሚኒት ላይ ነው ተጣድፋ ነው ይሆናል ላስት ሚኒት ማላማ ማረገው እንደ ቀድም እንዳወራሉ ሪስፖንሲቢሊቲዎች ስላሉብኝ ላይክ ቢሆነ ነገር ልረሳው ይችላል በቃ ሞመንቱ ላይ ነው ሶ ምንድነው ግን ቀድም ያዘጋጃሉ ሌላ ጊዜ አንዳንዴ ብቻ ይሄ ራሽድ ነው የሆነ ነገር ስታረግ ማለት ነው ሶ ምንድነው መጨረሻ ላስት ሚኒት ላይ ተመርጣውና ስታሳየኝ ሞመንቱ ላይ ኦፍ ኮርስ ኦፕሽን የላትም ይችላል ስለዚህ ቆይ ማለት ደርሳ ለምሳሌ ጥፍሯን ከሆነ ጥፍር ቤት ደርሳ ነው ምትልክልኝ ይሄን ልቀባው ኦፍ ኮርስ በዛ አትቀቢው ብልሽም you don't have the time because already የተሰራሽ ነው but i have options no እኮ ሲፈልግ ምናምን it takes time ሶ እንደዛ ስለሆነ በቃ እሺ ይላታል ከዛ ስታሳየኝ አይዋለሁ እኔ ኖርማሊ ምን አይነት አሁን እንደው አሁን ባለንበት ጊዜ አሁን እኔ እንደ ይሄ ላይክ
ሙሉ ከሆነ ጊዜ በኋላ ግማሽ ነው ሃፉን ነው መቀ አክቹሊ ከድሮም ብዙ ሙሉ መቀባት አልወደም ግማሽ ነው መቀባው ለምሳሌ ሶ እሷ ሙሉን ተቀብተው መጣች አይ በፎቶ አሳይተኝ ኦኬ ፋይን ብያታለሁ እኔ ራሴን ተቀብቼ ሰውጣ ግን እሷ ያምረኝም ማለትም ሳማሎ ወደ አይደለም ስፔሲፊካሊ ከሰው ጋር ስትሆን በመተባበርና በማበር ይሄንን ነገር ትላለች ነው ነው ያልኩት አው እመኝ ማመን ማመን ይቻላል እሺ ወራቨር እሺ እኔ አንቺ ነሽ እኔ ነኝ እሺ ጠየቅሽኝ እሺ እሺ አው የመጨረሻ ጥያቄ ነው ዩ አዳን አቤት ይሄ በጣም ከባድ ጥያቄ ነው እሺ ያለ እኔ ሰርቫይቭ መታርግ ይመስልሻል አረጋለሁ አጨርሽኝ እስቲ ይመስልሻል ወይ ጥያቄ እሺ ትቻለሽ ወይ መታርግ ይመስልሻል ወይ እንዴት ተላይተን አናቀም ሰው ይሄን ጥያቄ ጠይቀው ለዛ ነው ብዙ ጊዜ አብረነን አብረን ነው ምንሰራው አብረን ነው ምንኖረው አብረን ነው ምንበላው አብረን ነው ምንጠጣው ብዙ ነገርና እስቲ ካለኔ እንዴት ነው ኑሮሽ የሚለው ነገር ግን መለየት ዲፋይን ማድረግ ለምሳሌ አሁን እኔ አጠገብሽ ባል ነው ኦፍ ኮርስ አው አጠገብሽ ባል ነው አይቀርም እኮ ዞሮ ዞሮ የሆነ ቀን እኮ አይቀርም እንደሱ እስፊት መስማት አትፈልግም ይሄን ቃል ግን አይቀርም ግን ምንድነው እኔ ብቻ ሰው ሁለታችንም ሰርቫይቭ እናረጋለን That's reality. ምን እንደልሽ አንቺ? ድጋሚ ካት ድጋሚ አስተካክለሽ ድጋሚ አይ ኖ ሲሪየስሊ ግን ያ ደነገጠች ራስ አሁን እኔ አግብቼ በወጣስ አግብቶ ለመውጣት ያብቃሽ ነው ከምር ግን አንቺ አይደብርሽ ሰርቫይቫል አርክ ግዴለ By the way, nani tmeslachualich inji yalene baqa menqesaqas nemachil nervous nemachil baqa. Kamer, yaw ziga faraj alle. Ay, yellem. Le maninyaw kalene honestly speaking menqesaqas achil. Eni alchilim biti indo shi. Eni alchilim des oh, mnam biyesh alfallo. Alfallo. Anchi atichi? Anchi atchi. Honestly speaking. Yone gize talayten neber landor lemsali. Mhm. Menosh Dubai metesh. እኮ ምንድነው ያልሽ? አንቺ ምን ደውላ ነይ አላልሽ? በቀልታ ነው ያልኩሽ እኮ እዛ ስለደበረሽ ነው ስለደበረኝ ነው ግን ባለፈው ሰርቫይቭ ማረከው ሶራት ና ሚ ካልመጣሽ ብለሽ ልታለቅሽ አልደረሽ ግን ከምር ያየኋትኝ ከምር ያየኋትኝ ያኔ ነው በቃ እቺ ልጅ ካለኔ መኖር አትችልም የሚለው ተሳዝናል አበኝ ስታሳዝናልኩ በቃ በእኚ በቃ ሶኬ እኮ ችግር የለው አንቺ ባህል ያለኔ ምን ሊከብድሻል ለመሰለሽ እኔ ከምድር ላይ ከመጣሁ በኋላ ነው ተከትለሽ መጣሽ እኔ ግን ብቻዬን የመጣሁ ሰው ነኝ አው ግን ደሞ ብዙም ሳትቆይ ነው እኔ ተከትዬ መጣሁ ላይቭ ነበረኝ ነው ማለት ነው ናይስ እሺ እሺ ግን ያው ያለኔ አቺ እሺ ካቲ እሺ እሺ እኔ ምን መጨረሻ ጥያቄ ነው መጨቃጨቅ በቃ የመጨቃጨቅ የሚባለው ነገር በጣም ተጆል ስፔሻሊ ካረጋል ለምንድነው ይሄ ነገር ደስ ይላል ደስ አይል የሰጫጓራ መላጥ ትወዳለሽ ልጅቷ በባህሪዋና የኔ ስለተላጠ እሷም ይላጠ ይሄ ግን መጨቃጨቅ ሞዴል ሳይሆን በቃ ለአቋሙ ጽኑ የሆነ ሰው በአቋሙ የጸና ነው ከዛ ደግሞ most of the time ልክ ነኝ አይደል በቃ በዚህ ምድር ላይ ማለት ሁለት ማይግባባ ሰዎች ማለት እኔ እና ላኒ ባጭሩ እንደዚህ በሐሳብ አንግባባ ያው ብዙ ሰው አያውቅም መሰለኝ ያ ሲያዩ እንደና ሰው እንመስላቸዋል ፍቅር በፍቅር አዎ ፍቅር በፍቅር ነን ግን ቶሎ ቶሎ ነው የምንጨቃጨቀው እና ኖርማል ነው ለማንኛውም anyways የዛሬ 5 ጥያቄዎቻችን ከሁለት አመት በኋላ የተሰራ ወይኔ እድሜያችን ቆይ ይደነ literally it's been 2 years ከሰራና ከሁለት አመት በኋላ የተሰራ የቤት ውስጥ አመሎቻችን እንግዲህ ይሄንን ይመስል ነበር enjoy እንዳረጋችሁ ተስፋ እናረጋለን ከዛሬ ሁለት አመት በኋላ ደግሞ እንሰራለን ልጆቻችን አቃቅፈን i hope ግን በቃ everything በቃ እናረጋው ነገር ይሆናል yes በጣም So yeah, ይሄን ይመስል ነበር በሌላ ኮንቴንቶች እስከምንገናኝ ድረስ bye እንወዳችኋለን don't forget to like share and subscribe